ጠናስልኝ ተመልካቾቻችን እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ። ተናስሊ ተመልካቾቻችን እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን በአዲስ አበባ በመጨረሻው ቀናት ላይ ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ እንግዳውም ራሱን ያስተዋውቃል። ግን ከ3 አመት በፊት እንዲሁ በብርሃን ቴሌቪዥን ውይይት አድርገናል። በሚዲያ ዙሪያ ላይ ነው የሚሰራው። በተለይ በአሁኑ ሰዓት ወቅናን እየተረፈ የመጣው በመዝገበ አእምሮ የሚል አዘጋጅቷል። አዘጋጅ እዝራ እጅጉን ነው ይላችሁ ነገር። እዝራ ለብርሃን ቴሌቪዥን አጭር ቃለ መጠይቅ ፈቃደኛ ስለሆንክ በተመልካቾቻችን ስም አመሰግናለሁ። እኔም አመሰግናለሁ ከልብ። እንደው በቀጥታ ወደ ኢንተርቪው ወደ ቃለ መጠይቁ ስገባ ይሄንን መዝገበ አእምሮ ምን ማለት ነው? እንደው 180 የሚዲያ ሰዎችን ታሪክ እዚህ ላይ መዝግበሃል። ምን ማለት ነው መዝገበ አእምሮ ማለት? ለተመልካቾቻችን ለብርሃን ቴሌቪዥን ካናዳና አሜሪካ ለሚገኙ በነገራችን ላይ ተመልካቾቻችን አዲስ አበባ ነው ያለው። እንግዲህ መዝገበ አእምሮ ማለት ኢንሳይክሎፒዲያ የሚለውን ላለመጠቀም ስንል ምክንያቱም የኛ ድርጅት የተለያዩ ሰዎችን ግለ ታሪክ የሚሰራ ስለሆነ ኢንሳይክሎፒዲያ ለማሳተም እቅድ ነበረንና በእንግሊዝኛ ከምንለው ኢንሳይክሎፒዲያ ማለት የሰዎች ሐሳብ፣ ዕውቀት፣ ጥርቅም፣ ስብስብ ስለሆነ ለዛ ደግሞ ትክክለኛው ስያሜ የግዕዝ የቋንቋ ምሁራን አማክረን መዝገበ አእምሮ አእምሮ የመዘገበው ስራ ብለን ነው ይሄን መጽሐፍ ያወጣ ነው። ያው የኢንሳይክሎፒዲያ ትርጉም ማለት ነው መዝገበ አእምሮ በእኛ። አመሰግናለሁ። እንግዲህ ወደ ውስጥ ገባ ብለን ውስጡ ምንድን ነው ያለው? እንግዲህ የመገናኛ ብዙሃን ባለሙያዎች ከ1950 ጀምሮ እስከ 2004 ድረስ የነበሩትን ህይወት ታሪካቸውን ነው። ኢትዮጵያ ካላንደር በኢትዮጵያ ካላንደር ከ1950 እስከ 2004 ይሄ ማለት ከ10 ዓመት ልምድ ጀምሮ እስከ 50 ዓመት 40 ዓመት የሰሩ የሚዲያ ሰዎችን የህይወት የስራ እና የመገናኛ ብዙሃን ባለሙያዎችን የስራ ታሪክ ማን በምን ዘመን ነበረ፣ ምን ፕሮግራም ሲሰራ ነበረ፣ ምን አምድ ነበረው፣ ምን የሬዲዮ ፕሮግራም ነበረው፣ ምን የቲቪ ፕሮግራም ነበረው የሚለውን ነገር ለማወቅ የሚያግዝ የመረጃ መጽሐፍ ነው ይሄ መጽሐፍ። አመሰግናለሁ። እንግዲህ የመንግስቱ ኃይለ ማርያም ፎቶ የሚታየው የተለያዩ ፎቶዎች እና የተለያዩ ደራሲዎች እንትን አለ እዚህ ላይ ነው። ካንጋፋዎቹ አንተ ከተመለከትካቸው እንደው ካደነከው ጽሁፎች እዚህ ውስጥ ካሉት የትኛው ነው? እንግዲህ በጣም ብዙ ተሰርቶበታል፣ ብዙ አልተነገረላቸውም የተባሉት አቶ ተገኝ የተሻወርቅ የኢትዮጵያን ሄራልድ ውጭ ሀገር ጆርናሊዝም ተምረው የመጡ እና ደግሞ የኤምኤ ቴሲሳቸውም ነፃ ፕሬስ ላይ ያተኮረ ነው። በዛን ጊዜ እሳቸው የማስታወቂያ ሚኒስቴር ከፍተኛ ኃላፊ ነበሩ እሳቸውና የእሳቸው ታሪክ ብዙ ያልተነገረ ስለነበር እሳቸውም እንደዚህ ደስ ይለኛል። እንደዚሁም ደግሞ ወይዘሮ አለም ሰገድ ህሩይ የብስራተ ወንጌል ውስጥ አሰልጣኝ የነበሩ ሴት አሰልጣኝ እነ ሙልጌታ ሉሌን የመሳሰሉትን ሲያሰለጥኑ የነበሩ ግን ብዙ ስማቸው ማይታወቅ የእሳቸውን ታሪክ በመስራቴ በጣም እኮራለሁ። እንደዚህም የኢትዮጵያን ሄራልድ የመጀመሪያ ዋና አዘጋጅ አሁንም በህይወት አሉ አቶ ያዕቆብ ወልደ ማርያም እና የእሳቸው ታሪክ እዚህ ውስጥ በአምስት ገጽ ተካቷል። የመሳሰሉም ደግሞ ከነሱ በእድሜ አነስ ብለው ግን ትልቅ አሻራ ያኖሩ ሰዎችን ታሪክ እዚህ መጽሐፍ ላይ ለማስገባት ችለናል። ሌላው እንደው ጋዜጠኞች በዚህ በኢትዮጵያ ጉዳይ ላይ ነው ኢትዮጵያን ምን ያህል ረድተዋል፣ ምን ያህል ደግሞ ጎድተዋል የሚል እንትን አለ። ምክንያቱም ብዙ ጊዜ ጋዜጣ ያው ጋዜጠኞች ወይ ደግሞ የሚዲያ ሰዎች አራተኛ መንግስት ይባላሉ። ኢትዮጵያ ውስጥ እንዴት ነው ማች ያደርጋል ይሄ ነገር? በውጭ ሀገር ላይ ያው በጣም ኢንፍሉዌንስ አለው ጋዜጠኛ። እንግዲህ እኛ ይሄንን መጽሐፍ ስናስመርቅ ስናዘጋጅ ትልቁ ዓላማ የያዝነው ነገር ክቡር ሙያ ለብሩህ ተስፋ የሚል ነው። ሙያው ክቡር ነው፣ ግን እውነት ጋዜጠኛ እንደተባለው እንደ ውጭ ሀገር ጋዜጠኞች እውነትን ይናገራል ወይ ለፍትህ ይቆማል ወይ በምንልበት ጊዜ ኢትዮጵያ ውስጥ ብዙ ጥያቄዎች ይነሳሉ። የኛ ዓላማ ግን ምንድን ነው? መጀመሪያ ጋዜጠኞቹን እንወቃቸው፣ እንደዚህ ናቸው፣ እንደዚያ ናቸው፣ እውነትን ይናገራሉ ከማለታችን አስቀድሞ
በዚህ ዘመን ማምን ነበር የሚለው ለማየት እዚ በእኛ ክራይቴሪያ በእኛ መስፈርት መሰረት ጆርናሊዝም ላይ አሻራ አኑሯል ታሪካቸው ለሌሎች ሰዎች አርአያ ይሆናሉ የሚሉትን ሰዎች ነው ያቀረብነው ስለዚህ ቅድም አንተ እንዳልከው እንደ ጋዜጠኛ ብዙ የሚያወዛግቡ ጋዜጠኞች አሉ አርአያ የሆኑ ጋዜጠኞች አሉ ምትማርባቸው አሉ ማተማርባቸው አሉ ግንኛ እነዚህ ጋዜጠኞች ለምርምር እንኳን ሰው ምርምር ቢሰራ አንድ ነገር የሚያገኝባቸው ናቸው ብለን እናምናቸው ነው የሰራነው ሌላው እንግዲህ እንደዚህ አይነት ጽሑፎችና የሰዎች ባዮግራፊ እዚህ ላይ ሲጻፍ የእናንተ ተቋም ወይንም የአንተ ድርጅት በምን አይነት ሁኔታ ነው እዚህ ላይ እንዲሰፍሩ ተወያይታችሁ ነው ቦርድ አለ በምን አይነት ኮንዲሽን ነው እስቲ ተመልካቾቻችን ይላሉ የዛሬ አንድ አመት ከሶስት ወር ይሄንን ስራ ስንጀምረው ሲጀምረው ወር ሐሳቡን ሳመነጭ ትልቁ የወሰነው ትልቁ ውሳኔ ይሄ ስራ እንደ መጽሐፍ አንድ ሰው መጽሐፍ እንደሚጽፈው ሳይሆን መጽሐፍ ያለበት ልክ ዓለም አቀፍ ኢንሳይክሎፒዲያዎች እንደሚሰሩበት መሰረት የራሱን ይቻለ ቦርድ ይኖረዋል ኤዲተሮች ይኖሩታል ራሱን ይቻለ ኮንትሪቢዩተር ወይንም ጽሑፍ አቅራቢዎች ይኖሩታል አማካሪዎች ይኖሩታል ስለዚህ በስድስት አባላት የተዋቀረ የመማክርት ቡድን አለን በተለያየ ሙያ በጋዜጠኝነትን በማስተማር በማማከር የሚታወቁ ሰዎችን አማክረን እነሱ ሰዎችን ይጠቁማሉ የተቆሙትን ሰዎች ያጸድቃሉ ጥያቄ የሚነሳባቸውን ሰዎች ደግሞ ካሉ መረጃ እንዲያመጡ ይደረጋል ከትምህርት ማስረጃ አንስቶ የሰሯቸው የፕሮግራም ፎርማቶች ምንድናቸው ምን የተለየ አሻራ አላቸው የሚለውን ነገር በእያንዳንዱ ሰው ላይ የመማክርት ቡድኑ አባላት ይወያያሉ ይሄ ብቻ አይደለም የመማክርት ቡድኑ አባላት ታሪካቸው እንዲሰሩ የተወሰኑ ሰዎች ድረገጻችን ላይ ከወጣ በኋላ ራሱ እንዲነሳ የማድረግ ይሄ ከሌከለ የተባለው አርአያ ሊሆን አይችልም ወይ ደግሞ በሚቀጥለው ላይ ነው ለናየው የሚገባ ወይ ደግሞ ይሄን መረጃ ሊያሟላ ላይ ይገባል ቅድሚያ ሊሰጣቸው የሚገቡ ሰዎች አለ ሚሊዮንም ስራ የሚሰራ ነው በዛ መንገድ የመማክርት ቡድኑን መመራው ነው ስለሆንኩኝ ኦልሞስ ከሁሉም አባላት ጋር በየቀኑ እየተገናኘን በስልክም በአካልም ከምንችላቸው ጋር እየተገናኘን ይሄንን ስራ የበለጠ ተአማኒ ለማድረግ ሞክረናል እንግዲህ ተመልካቾቻችን አሁን እየተዋየን ያለነው ከአቶ እዝራ እጅጉ የዚህ የመጽሐፍ ኃላፊ ነው። እንግዲህ በመጨረሻ 180 የሚዲያ ሰዎች ኢትዮጵያ ውስጥ 180 ብቻ ነው እንግዲህ ኢትዮጵያ ውስጥ ከሰሞኑ ከብሮድካስት ባለስልጣን ቁጥሮችን ፈልጌ ነበር እና በቅርቡ ምናልባት ይፋ ያደርጉታል ኢትዮጵያ ውስጥ ምን ያህል ኤዲተር አለ ምን ያህል ሪፖርተር አለ ምን ያህል የግል ጋዜጠኛ አለ የሚለውን ነገር መረጃ እናገኛለን እኛ ወደ 789 የሚሆኑ የመገናኛ ብዙሃን ባለሙያዎች ዳይሬክተሮችን ጨምሮ ለዚህ ስራ ውስጥ እንዲገቡ አግኝተናቸዋል መረጃ አግኝተናል ግን ይሄ ማለት ስማቸውን አግኝተናል ነገር ግን ሁሉንም ሰው ለመስራት የህትመት ወጪውም እንደዚሁም ደግሞ አቅማችንም ስለማይፈቅድ በመጀመሪያው ዙር የምንሰራው እነዚህም ብቻ ነው ኢትዮጵያ ውስጥ ባለፉት 50 ዓመታት እኛ ባደረግነው መለስተኛ ያላለቀ ጥናት ከ14000 በላይ የሚዲያና የኮሙኒኬሽን ባለሙያዎች እንዳሉ ደርሰንበታል ይሄ ማለት በየመገናኛ ብዙሃኑ ፕሬስ ድርጅት ቴሌቪዥን ፋና ኢዚአ የሚሰሩት በየሆቴሉትንም ጨምሮ ይሄን ያህል ሰዎች አሉ ከነዛ ውስጥ እኛ እነዚህን ሰራን ማለት በሚቀጥሉት ጊዜያቶች ውስጥ ታሪካቸው ሊሰራላቸው ሰዎች እዚህ ውስጥ በቅጽ 2 እናስገባለን ማለት ያ ማለት ሁለተኛ መጽሐፍ አለ ማለት አዎ ምክንያቱም አሁን ራሱ በጣም ብዙ ሰዎች ዝርዝር እየላኩልን ነው ከሌን ረስታቸዋል ከሌ ቢገባ ምክንያቱም ያው እኛ ሀገር ታቃለ አንድ ስራ ከሰራ በኋላ ነው ብዙ ሰው የሚያሳድርብህ እምነትና ያኔ ስንጀምረው እኛ ታሪካችን ምን ሰርተን ነው የሚሉ ሰዎች አሁን ይሄ መጽሐፍ ታትሞ በየመንገናኛ ብዙሃኑ ምን ነገር ሲጀምር እኛም እኮ አንድ አሻራ አኑረናል ብለው ታሪካቸውን ማላከ ጀመሩም አሉ። አሁን ቅጽ 2ን እየሰራን ነው እየተቀበልን ድረገጻችን ላይ ፖስት እያደረግን ያለ ነው። አመሰግናለሁ አቶ እዝራ። እንደው ምን አይነት ቻሌንጅ አጋጥሞሃል? እንደዚህ አይነት ስራ መቼም ቀላል አይደለም ይሄ ስራ። ይሄን ስራ ስሰራ ትልቁ የገጠመኝ ቻሌንጅ አንዱ ምንድነው? ሰዎችን መምረጥ ነው። ምክንያቱም ማን ከማን የተሻለ ነው እንደዚሁም ደግሞ ታናናሽ በእድሜ ታናናሽ የሆኑ ሰዎችን ኦር 90 በእድሜ 30ዎቹና 40ዎቹ ውስጥ ያሉ ሰዎች ብዙ ጥያቄዎች ተነስተውባቸው ነበር ምክንያቱም ትልልቆቹ ይያሉ እንዴት ትንሾቹ ጋር አብሮ ይወጣል የባሉ ግድማን ታሪክ እንዴት ካንተ ታሪክ ጋር አብረ ታወጣለ ታናናሾች ብዙ ጊዜ ይስሩበት
ገና የነሱ ታሪክ መጻፍ የለበትም ትልልቆቹ ናቸው አርአያ የሚል ቻሌንጅ አንገርመን ነበር ሁለት ደግሞ አንዳንድ ሰዎች አወዛጋቢ ታሪክ ያላቸው ሰዎች አሉ ስራ ይሰራሉ ግን የነዛ ሰዎች ታሪክ ሲነበብ አመሮ ላይ የሚመጡ ሰዎች አሉ ወይ ባንድ ዶክተር አብርሃቸው ሰርተ ሊሆን ይችላል ኦርደሞ በወንድ ነገር የሚታወቁ ሰዎች አሉና እነዛ ሰዎች ለጥያቄ ያስነሳል አርአያ ብለን እነዛን ሰዎች ማውጣት ምንድነው የሚል ክርክሮች ነበሩ ይሄ ክርክር የዚህን መጽሐፍ መውጣት አዘግይቶታል ላይወጣም የሚችልበት መንገድ ነበር ምክንያቱም ሁሉም የማማክርት ቡድን አባላት ተስማምተው መሆን አለበት ይሄ ስራ የሚወጣው አለበለዚያ የማማክርት አባላቱን ሪዛይን አድርገው የኔ ሐሳብ ነው የሚሆነው የነበረው ብቻ ይሆናል ስለዚህ የማማክርት አባላት በበጎ ፍቃድ የሚሰሩ ናቸው ገንዘብ አይከፈላቸውም ይሄን ስራ ለማገዝ ነው የመጡት ስለዚህ ወይ ሐሳባቸው መደመጥ አለበት ወይ ደግሞ ስራውን መተው ነው ያለባቸው እና ይሄን ለማድረግ እኔ እንደ መስራች ጠንከባል ነበር ምክንያቱም ያንዳንዱ አባል ጋር መገናኘት አለብን ክራይቴሪያ እናወጣለን እሱ አንድ ፈታኝ ነበር አንድ ካጥሎ ደግሞ ፈታኝ ነበር ወምንድነው ይሄን መጽሐፍ እንዴት ነው ሰው ውስጥ መግባት ምን ይችላል ምክንያቱም እንቢ የሚል ሰው አለ መስፈርቱን አሟልቶ በቃ አልፈልግም እኔ ይላልና ያን ሰው በተለያየ መንገድ በዘመዱን መጣበታለን በስልክ በቴሌግራም በሰው ማስለም ምክንያቱም የዛ አልመጥንም ነው የሚለው አልመጥንም ኦር ደግሞ የኛ ሀገር ባህል የኛ ሀገር ባህል መውጣትን ሳይሆን መደበቅን ነው የሚያበረታታው ስለዚህ እኔ ከወጣሁኝ ስንት ሰዎች ይያሉ የሚል የተለመደ ከወጣትነት ጀምሮ ያካበቱት ልምድ አለ እንቢ ማለት እኔ እዚህ ላይና ያንን አይ እናንተ ተመጥናላችሁ ከዚህ አንጻር ብለን እነዛ እንቢ ያሉትን ሰዎች ደገና እሺ እንዲሉ እና እዚህ መጻፍ ላይ እንዲገቡ አንዳንድ የሄድንባቸው መንገዶች ፔን ነበራቸው ህመም ነበራቸው ምክንያቱም እኔ በግሌ አብዛኛዎቹ ስለማናጋገር አቀዋለሁ መጨረሻ ላይ ግን እነዛ ሰዎች መልሰው ይሄንን ፕሮጀክት በገንዘብም በሐሳብም በእውቀትም መጻፉንም በመግዛትም የሚደግፉን ሰዎች ሆነው ተገኙና በኋላ ላይ ሐሳባቸውን ቀየሩ አሁን ትክክል ነህ አንተኛ ዩሊንታ ይዞን ነው ካልቸር ነው አዚ ካልቸሩን ሰብረሃል ብለዋልና ይሄ አንዱ ቻሌንጅ መጨረሻ ደግሞ የነበረው ቻሌንጅ የህትመቱ ዋጋ መናረ በአንድ ጊዜ ህትመቱ ናረ ወደ ላይ ወጣ ስራውን ደግሞ በቃ ህትመቱም ስለናረ በቃ መጽሐፉን ተተናዋል ማለት አንችልም ስለዚህ የሚደግፉን ሰዎች መፈለግ ነበረብን መጽሐፉም እግዚአብሔር ይመስገን የመጀመሪያው እትም አልቆ ሁለተኛው እትም አሁን እየታተመ ነውና ቢያንስ ያንዳንዱ ቤት ውስጥ መድረስ እንዲችል አድርገናል ይሄን መጽሐፍ አመሰግናለሁ እንደው የመጨረሻ ጥያቄ ይሆናል ቢስፖርት ስፖንሰር ለስፖንሰርስቲ ስፖንሰሮች እንዴት ነው የምታገኙ እንግዲህ ኦልሞስት አብዛኛዎቹ ስፖንሰሮች ሚዲያዎች ናቸው መገናኛ ብዙሃን ናቸው የሬዲዮ ጣቢያ ያላቸው እንደዚሁም የመንግስትም የህዝብ ሚዲያም ሆነው እንደ ዋልታ አይነት አሃዱ ሬዲዮ ሪፖርተር ጋዜጣ የመሳሰሉት የሚዲያ ተቋም ናቸው ስለዚህ የሚዲያ ተቋምን መደገፍ አለበት የሚል ሐሳብ ይዘን ነው እነሱ ጋር ይሄን የነበረውና ያቀማቸውን ያህል ደግፈውናል በገንዘብ ምክንያቱም ይሄ ስራ እንዲቀጥል ግዴታ እዚህ ላይ ማስተዋቂያቸውን ሊያወጡ ይገባ ስለነበረ በዛ የነ መንገድ የተለያዩ እኛ በግልም እናቃቸውን ሰዎች ለማስገባት ሞክረናል በርግጠኝነት በግልም ደግሞ ማስተዋቂያ አንፈልግም እዚህ ላይ አታስተዋውቁልን ግን ይሄ ሐሳብ መቀጠል አለበት ብለው ይሄ ስራ እንዲቀጥል ይረዳሉ አለበለዚያ እንደዚህ ሆኖ ይሄ መጽሐፍ አይወጣም ነበር ለምሳሌ በጣም ውድ በሆነ ዋጋ የታተመው ሃርድ ካቨር የሚሆነበት ምክንያት ጥራት ያለው ስራ ለጎበዝ ባለሙያ ለማድረግ አስበን ነው ይሄን ያደረግነው ማለት ነው አመሰግናለሁ ከዛ በፊት አቶ እዝራ ተቀባይነቱስ እንዴት ነበር በጋዜጣ ሚዲያ ሰዎችና እንዲሁም በማህበረሰቡ በአጠቃላይ እንግዲህ ከማተሚያ ቤት የወጣው ይሄ መጽሐፍ ሐምሌ 13 ነው ልክ ዛሬ 6 ቀኑ ነው በ6 ቀን ውስጥ እኛ መጽሐፍ ከመመረቁ በፊት ባለሙያዎች ይሄ መጽሐፍ ኦርዶ መጽሐፉ ላይ ታሪካቸው የወጡ ሰዎች መጽሐፉን እንዲያዩት አድርገናል የዩኒቨርሲቲ መምህራኖች የመሳሰሉት መጽሐፉን እንደዚሁም ደግሞ በጆርናሊዝም ላይ ብዙ ጊዜ ቆዩ ሰዎችና ከመጽሐፉ ህትመት ጥራት ጀምሮ እስከ መጽሐፉ የሽፋን ድረስ ሃርድ ካቨር ከመሆኑ አንፃር ጠንካራ ሽፋን መሆኑን ብዙዎቹ አድንቀውታል ከዚህም በተጓዳኝ ደግሞ የኛ ቦርድ አባላት የመጨረሻ የምስጋና ፕሮግራም አድርገን ነበር እኛ ተወዳጅ ሚዲያ የቦርድ አባላቱን ሲያመሰግን ባለሙያዎችንም ጠርተን ነበርና ብዙዎቹ የሰጡት አስተያየት የሚገርም ነው እኛ ከተበቀነው በላይ ነው ይሄ ትልቅ ጅምር ነው እንደ መንግስት ሊሰራው የሚገባ ተቋማት በትልቁ ሊሰሩት የሚገባው ስራ የተሰራው ስራና መቀጠል አለበት የሚል ምላሽ ሰጡን
ይሄም በጣም የሚያስደስተን ነው። በርግጠኝነት ይሄ ስራ በቀጣይነት በከፍታ እንደሚዘልቅ ተስፋ እናደርጋለን። ለበመጨረሻ ለተመልካቾቻችን ውጭም እዚህ ሀገር ውስጥም ላሉት እንደከመዝጋታችን በፊት አስተያየት ወይ ደግሞ ሐሳብ ያለህን እስቲ አጋራ። እንግዲህ ብዙ ጋዜጠኞች በስደትም ይሁን በተለያየው አገራት አሜሪካም ካናዳም አውሮፓም ያሉ ሰዎች ታሪካቸው እዚህ የሚገቡ ከአንድ ከአስር በላይ ሰዎች አሉ። ጋዜጠኛ ሆነው ሙያውን የሚወዱ እና ደግሞ ለሙያው ትልቅ መስዋዕትነት ከፍለው በተለያየ ምክንያት በስደትም ከዚህ መንግስትም ጋር ባላቸውም ጸብ ብቻ በተለያየ ምክንያት ውጭ ሀገር ሄደዋል። እነሱን ጨምሮ ምንም ከሀገር ቢርቁ ግን ለሀገር አሻራ አኑረዋል። እንደውም ብዙዎቹ ደስ ያላቸው እኔ እኮ አንድ ዳንኤል አያለው የሚባል ኢትዮጵያ ሬዲዮ እኮ በዚህ ጋዜጠኛ አለና እንዴት አስታወስከኝ? እኔ አሁን ያለሁት 20 ምናምን ዓመቴ ነው እና አንድ ከሀገር ሲወጡ እዚህ ያለ ሰው የሚረሳቸው ነው ይመስላቸው እና እኛ አስታውሰን ታዲያም እዚህ ያኖሩት አሻራ ስቲል ከሀገር ቢርቁም መንፈሳቸው እዛ ነው ያለው እና በተለያየ ቦታ ለሀገራችሁ የሰራችሁ በተለያየ በማንኛውም ሙያ ላይ ያላችሁ መዝገባ አምሮ በተለያየ ሙያ ስለሚሰራ በመምህርነት በጋዜጠኝነት በምህንድስና በህክምና በአካውንቲንግ ዘርፍ ያሉ ሰዎች ታሪካቸውን ስለምንሰራ በየጊዜው እየጻፉ እንዲያስቀምጡልን እና ደግሞ ለኛም እንዲልኩልን እና ደግሞ የኢትዮጵያ ታሪክ ማለት የሰው ታሪክ ስለሆነ የሀገር ታሪክ ደግሞ የሚሰነደው ሰው ራሱ ይጽፍ ስለሆነ ይሄንን እንዲያረጉልን እኛም ደግሞ ስለምንመጣ ወደዛ አካባቢ በተለያየ መንገድ ስለምንመጣ ያኔ ደግሞ ተገናኝተን ኢትዮጵያን ታሪክ እንጽፋለን የሚል እንትን ያለን እና ደግሞ ስለሚያግዙንም በብዙ ነገሮች አሁንም መጻፎችንም እየወሰዱ ስለሆነ እኛም ደስ ይለናል። በባህል ማለት ምን አይነት መንገድ ነው ኮንታክት ማድረግ የሚችሉት? አንተ እንግዲህ ያው ተወዳጅ ሚዲያ የራሱ የፌስቡክ ፔጅ አለው እንደዚሁም ደግሞ ኢሜይላችንም እንደዚህ አለ ወጥ እሱም አለ። ከዚህ በተጓዳኝ ደግሞ የኛ ዩቲዩብ ፔጃችን ተወዳጅ ሚዲያ የሚለው ላይ እስከዛሬ የሰራናቸው ስራዎች አድራሻችን ምን እንደምንገኝ ስለሚገኝ እዛ ላይ ማግኘት ይችላል። አመሰግናለሁ ተመልካቾቻችን። እንግዲህ ከአቶ ከእዝራ ጋር የነበረን ቆይታ በዚሁ እናጠቃልላለን። እኔ ብርሃን ነኝ ከብርሃን ቴሌቪዥን። አቶ ከእዝራ ከልብ አመሰግናለሁ። በተመልካቾቻችን አመሰግናለሁ እኔ